እሺ አን ተመልሰን መጣ። አዎ ቀጥሎ ወደ ምን ነው የምንሄደው? ወደ ገጠመኝ። እንግዲህ ገጠመኝ ምን ገጠማችሁ? ገጠመኝ አጋጣሚም ነው። አዎ እንደገና ደግሞ ትንሱ ዛሬ የገጠመው ነገር አለ። እኔ እና ትንሱ ይገጠማል። በፊት አዎ አጋጣሚ ነው ሬስቶራንት ሰራ ነበር ባስተናጋጅነትና ያው ሰው ሲገባ ምናምን ልጁ ጽድት ያለ ነው ምናምን ስለዚህ በቃ ይማ ወፍራም ቲፕ ነው የሚሰጠኝ ብዬ በቀጣበኩት ወንበር ሰጠሁት ምናምን ከዛ ኮስተር ብሎ ሜኖ አለኝ። እሺ አልኩት ሜኖ ሰጠሁት። ከዛ ትንሽ ቆይቶ ቶቶ ሜኖን ቅቅል አምጣልኝ አለኝ። እሺ ብዬ ቅቅል ወሰድኩለት መረቅ አለኝ መረቅ ጨመር ቅልጥ መሰላ መጣ። ከዛ ኮካ አለኝ ቀዝቀዝ ይበላ አለኝ ሰጠሁት። ኮካ ደገመ በቅቅል ላይ ራቂያችን ቅቅል ሁለት ተጣጥቷል የሰውዬ የእውነቴ ነው። ከዛ ትንሽ ቆየና ሂሳብ ቢል አለኝ ቢል ሳመጣለት እሺ እዚች ቅርብ ቦታ ነው መሰራው ኤሌክትሪክ ህንጻ ጋር ፒያሳ ነበር እዚች ጋር ነው መሰራው ዛኒድና ቢሮ ብር ተቀብዬ ሰጣለሁ አለኝ። እሺ ና ችግር የለውም እኔ ባለቤቷን አስፈቀድኩ አብረን መሄድ ጀመረ። ዘለክ መዞሪያው ጋር ስንደርስ አንዷ አራ አይደለም ከሌላ ሆቴል ወጣችና ጥምሴን ጥምሴን እያለች እሷም እሱ ነው እንዴ ዘው በልቶ እንደገና እየበላ ነው እዚህ ያለ ብር ማለት ምን ይበልጣው አረጉር ነው ተባለ። ከሌላው ሆቴል ነው እሷ ደግሞ የወጣችው አብረን ሄደን ኤሌክትሪክ ህንፃ ነው መስራው ተባለ። እሷም ተጨመረች ሁለት አስተናጋጅ ማለት ነው ተጨመረ ኤሌክትሪክ ህንፃ ገባን ይሰራ ነበረው ያው ግን ለቆል ይስማጥ ምናምን ፖሊስ አጎቱ ጋር መደወል ምና በስንት መከራ ታስሮ ቀን ሙሉ ለን ገንዘቡ ከፍሏል። እኔ ደግሞ ሮጠብኝ ሊል ይመስለኛል በቃ እንደው ነካው ለተለይ ይመስለኛል እንደው ሩጫ ይሻል ነበር ፖሊስ ጋር ከሳይዝ እንግዲህ ተስፋል ቆረጥኩም ጥርሴን ጥርሴን እያለ ሲል አረ ጉር ነው አንተ ዝም ብሎ ሲበላ ነው የሚውለው የት ቦታ ውስጥ አስቀመጠው ዝም ብሎ ይበላል ይወጣል ከዛ ዘይ ይገባል ይበላል ይወጣል ከዛ እኔ እንጃ እንዴት እንደሆነ ይገርም ገጠመኝ ነው ይገርም ገጠመኝ ነው። አለ መክሰርም አንድ ነገር ነው ያው ሮጦ ቢሆን መክፈል ነው መጨረሻው ግን ብዙ ገጠመኞች አሉ። ህይወት ደስ የሚለው በገጠመኝ ሲሞላለው አንዳንዴ አሳዛኝ ይሆናሉ ግን ብዙ አዝናኝ ገጠመኞች አሉ። ገጠመኞቻችሁን አሁንም እናንተ ብላኩልን መልሰን ወደ እናንተው እናጋራቸዋለን። ስለዚህ ወደ ገጠመኞች ነው የምንሸጋገረው አዝናኝ ናቸው ተከታተሉት። ስሜ መስፍን ይባላል እና አንዴ መቼም ማረሰው ገጠመኝ ከፍቅረኛ ጋር ሆኜ እየተዝናናሁ እና ጋጣሚ እዛ ሰዓት ወይን አዘዝን እና ወይን እየጠጣን እያለ አጋጣሚ እሷ ወደ እጅ መታጠቢያ ስትገባ ከኪሴ ቀስ አድርጎ ቀለበት አወጣና እሷን ሰርፕራይዝ ለማድረግ አስቤ ያንን ያስኩትን ቀለበት ቀስ ወይን ውስጥ ከተትኩት። ያን ነገር አልኩት ምንድነው እሷን ሰርፕራይዝ ለማድረግ አስቤ ነው እና ወይን ስከተትኩትና እኔ ያሰብኩት እንደሆነ ያን ወይን ስጠጣ ያቀለበቱ አፏ ላይ ይቀራል ብዬ ነበር ያሰብኩት። ግን ያ ነገር አልሆነም። አጋጣሚ ስጠጣው ቀለበቱ ውስጧ ገብቶ ጉሮሯን እንትን አላት። ጀርባ እንደበደብኳት በቃ የመጨረሻ ንቅ ነው ያደረጋት። በቃ ሞታብኝ ነበር ለጥቂት ነው ያተረፍኳት። በጣም ተናደደችብኝ። ከዛም በኋላ በቃ ብላት ብላት እምቢ አለች። እኔ ያሰብኩት እሷን ሰርፕራይዝ ለማድረግ ነበር ግን እሷ ግን የሆነ ያላሰበችው ነገር ስለሆነ ነው መሰለኝ እንትን አለችኝ ተናደችብኝ። ከዛም በኋላ ያን ገጠመኝ በህይወት ያረሰው። አንድ ወቅት ላይ ምን ገጠመኝ መሰለክ ከጓደኛዬ ጋር አንድ አመት የተዋወቅንበትን የፍቅር ጊዜያችንን እናከብራለን ብዬ ሰርፕራይዝ ላደረገው እሱ ጋር እየሄድኩኝ ነበረና ልክ ቤቱ በር ጋ ስደርስ የሆነ ወሬ ይሰማለሁ። ከሆነ ሴት ጋር እያወራን እኔ ፍቅር ወድሻለሁኝ ከአንቺ ጋር ነው መኖር እንፈልገው ምናምናምን እያለ ማለት ነው። ቤቱ ገርበብ ብሎ ነው የተዘጋው። ከዛ እንዴት በአንድ አመታችን ደግሞ በጣም ነው የምንዋደደው እና እንዴት እንደዚህ ያደርጋል ምናምን ነገር ብዬ በጣም
ተቀናጅበት ምናምን በሩ በጣም ርግድ አርየው ስጋዋ ለካንሱ ቆሞ ለኔ የሚለው ነበር የተለማመደ የነበረውና እሱ በጣም አረሰው። ስሜ ፋሲል ይባላል። በህይወቴ የማረሰው ገጠመኝ ከፍቅረኛ ጋር ካፌ ሻይ ቡና እያለ ቆሻሻ ያየው መሰለኝና ፊቷ ላይ ያንን ለመጥረግ በጀምስ ስጠርግ ሜካፕ ነው ለካ ጠረኩት። መልሻውንም ስጠርገው በግማሽ ሙሉ ለሙሉ ሜካፑን ጠረኩባት እና ተበሳጨች። እሷ ምን እያደረክ ነው እና በጣም ተበሳጨች፣ በጣም ተናደደችብኝ። እና ማረሰው በህይወቴ የገጠመኝ ይሄ ነው። አጋጣሚ የሆነው ቦርሳ ውስጥ ሜካፕ ባትይዝ አዋርጃት ነበረ፣ እኔም ተዋርጄ ነበር። ስሜ ዳኛቸው ይባላል። የታክሲ ሹፌር ነኝ። ግርል ፍሬንድ አለችኝ እና ብዙ ጊዜ ስራ ስሰራ ታክሲ ውስጥ ምናምን አብራኝ ከአጠገቤ ተቀምጣ ምናምን እናሳልፋለን። በጣም የምንዋደደ የምንግባባው። የሆነ ቀን የቫላንታይን ቀን ደረሰ። ከዛ ለመዝናናት እኛ ቀጠሮ ያዝን። ከዛ ቆሜ እየጠበኳት የሆነ መንገድ ላይ ነው እና አካባቢ ቆሜ እየጠበኳት ሳለ የሆነች የማላውቃት ልጅ መጣች። ሰላም አለችኝ። ደንገጥ ብዬ እንዴት ነሽ ምናምን አላውቃትም፣ ደንገጥ ብዬ ሰላም አልኳት። ከዛ በኋላ መኪና የታለ ስትለኝ ድምጿን ነው የሰማሁት። ሜካፕ እንደዚህ እንደሚቀይር አላውቅም። የሚገርም በቃ የገጠመኝ ማረሰው አንዱ ይሄ ነው።